ተማሪዎች እንዴት ናችሁ? አሁን ደግሞ ሌላ ጥያቄ እንስራ። Select three ratios that are equivalent to 7 to 6 ይለናል። ይህ ጥያቄ በአማርኛ ከሰባት ለስድስት ወይም 7 to 6 ጋር እኩል የሆኑትን ሶስት ሬሺዎችን ምረጡ ይለናል። እንግዲህ ያው በመጀመሪያ ልብ ማለት ያለብን ይሄ ጥያቄ ትክክለኛውን መልስ ምረጡ ሳይሆን የሚለን ከነዚህ ከተሰጡን ሬሺዎች መሃል ሶስቱ ናቸው ከ7 to 6 ጋር ወይም ከ7 ለ6 ጋር እኩል የሚሆኑት። ስለዚህ ይሄንን ጥያቄ ቀስ በቀስ አንድ ላይ ለመስራት እንሞክር። አሁን በመጀመሪያ የተሰጠንን ሬሺዎች እዚህ ጋር እንጻፈው። 7 ለ6 ወይም 7 to 6 ነው የሚለው። አሁን equivalent ratio ሲባል ወይም ደግሞ equivalent ወይም እኩል የማለት ሐሳብ ነው ያለው equivalent የሚለው ቃል እና እዚች ጋር በግራ በኩል ያለችዋንም ቁጥር በቀኝ በኩልም ያለችዋን ቁጥር በአንድ አይነት ቁጥር ስናበዛቸው ወይም ስናካፍላቸው የሚመጡት ቁጥሮች ከየመጀመሪያው ሬሺዮ ጋር ማለትም ከ7 ለ6 ወይም ደግሞ 7 to 6 ከሚለው ሬሺዮ ጋር የግድ እኩል መሆን አለበት ማለት ነው። አሁን ይሄንን ስለምን እንደማወራ ለማሳየት አንድ ቀለል ያለ ምሳሌ እንስራ። አሁን ለምሳሌ ይሄንን 7 በ2 ብናበዛው ምን ይሆናል? 14 ይሆናል አይደለ? ከዛ ይሄንን 6 ደግሞ በሁለት ብናበዛው ምን ይሆናል? በሁለት ብናበዛው እዚህ ጋር ቀስ ተላርክ በሁለት ብናበዛው 12 ይሆናል። ስለዚህ 14 ለ12 ወይም 14 to 12 የሚለው ሬሺዮ 14 to 12 ወይም ደግሞ 14 ለ12 የሚለው ሬሺዮ ከ7 ለ6 ወይም ደግሞ 7 to 6 ከሚለው ሬሺዮ ጋር እኩል ነው። አሁን ይቺን አይተን 14 to 12 ወይም ደግሞ 14 ለ12 የሚለውን ሬሺዮ አይተን ከኤ ጋራ 12 ለ14 ከሚለው ጋራ ይመሳሰላል ብላችሁ ሊሆን ይችላል። ይሄ ግን 14 ለ12 ሲሆን ይሄ ደግሞ 12 ለ14 ነው። እነዚህ ሁለቱ ሬሺዮዎች በፍጹም አንድ አይነት አይደሉም። ምክንያቱም ቅድም እንደተነጋገርነው በፊት በአየነው ቪዲዮ ላይ እንደተነጋገርነው የቀደም ተከተል በጣም አስፈላጊ ነገር ነው። እናም ደግሞ በመጀመሪያ የተጻፈው ነገር እና በሁለተኛ የተጻፈው ነገር እንደዚህ ዝም ብሎ በዘፈቀደ ዝም ብሎ መለዋወጥ አይቻልም አይደለ? ጥያቄው ጋር የተያያዘ ሊሆን ይችላል። ስለዚህ ኤ የሚለው መልስ ልክ አይደለም ማለት ነው። ኤ 7 ለ6 ወይም 7 to 6 ከ 12 to 14 ወይም ደግሞ 14 to 12 ጋራ እኩል አይደለም አይደል? ይሄንን ልናስወግደው እንችላለን። ምክንያቱም ልክ የሆነው ይሄኛው ነው፣ እዚህ ጋር ቀድሜ ሰራው ነው። ይሄ ቢሰጠን ኖሮ ይሄንን እንመርጥ ነበር። ነገር ግን ቢም ሲም ዲም ኢም ይሄንን ሬሺዮ አልሰጡንም። ስለዚህ ወደሚቀጥለው ምርጫችን እንሄድና በእርግጥ ትክክል መሆኑን ለማረጋገጥ እንሞክራለን። በፊት የሰራሁትን ላጥፋው። እንደገና ይሄንን ሬሺዮ ተጠቅሜ ስሌቴን ለማካሄድ ሲባል አሁን ይሄኛውን ቢን ነው የምናየው። 7 በ7 ተፋንታ 21 በ6 ፋንታ 18 ነው የተሰጠን። 7 እንግዲህ በ3 ቢባዛ ምን ይሆናል? 7 በ3 ቢባዛ ወደ 21 ይቀራል። 6ም ያው ይሄ በ3 ስለተባዛ 6ም በ3 ይባዛል። 6 ጊዜ 3 ደግሞ 18 ነው። ስለዚህ 21 ለ18 ወይም 21 to 18 የሚለው ሬሺዮ ላይ ደረስን ማለት ነው። 21 to 18 ወይም 21 ለ18 ቢን ስናየው 21 ለ18 ነው፣ ትክክል ነው ማለት ነው። ስለዚህ 21 ለ18 ወይም 21 to 18 የሚለው ሬሺዮ እና 7 ለ6 ወይም 7 to 6 የሚለው ሬሺዮ ኢኩዊቫለንት ወይም ተመሳሳይ ወይም እኩል ናቸው ማለት ነው። ስለዚህ ይሄ ልክ ስለሆነ በአረንጓዴ ራይት ላድርግበት። አሁን ደግሞ ስራችንን እንቀጥል። የሚቀጥለው ምርጫችንን ነው የምናየው። ይሄንን ላጥፋና አሁን ምን ላይ ነን ያለ ነው? ሲ ላይ ነን አይደል ያለ ነው? ሲ ደግሞ በ7 ተፋንታ 42 ነው የሰጠን። በ7
በስድስት ፋንታ ደግሞ 36 ነው የሰጠን። ከሰባት ተነስተን ወደ 42 ለመሄድ ከፈለግን በምን ቁጥር ነው የምናባዛው? በምን ቁጥር እናባዛለን? በስድስት እናባዛለን አይደለ? ስለዚህ ከሰባት ወደ 42 ለመሄድ ያው በስድስት ነው የተባዛው። ከዛ ደግሞ በዚህ ይሄንን በስድስት ካበዛን ይሄንንም በስድስት ማብዛት አለብን። ስለዚህ 6 ጊዜ 6 ስንት ይሆናል? 36 ይሆናል። ከዛ እዚህን 2 ነጥብ አደርግና ሲ ላይ የተሰጠን ምርጫ ከዚህ ጋር እኩል መሆኑን አያለው። 42 ለ36 42 ለ36 ወይም 42 to 36 ስለዚህ ሲ ትክክለኛ ምርጫ ስለሆነ እሱም ላይ ትክክል መሆኑን አሳያለው ማለት ነው። አሁን ደግሞ የሚቀጥለውን ምርጫ እኒ ዲ ላይ ደግሞ በሰባት ፋንታ 62 ነው የተሰጠን። ከሰባት ተነስተን ወደ 63 ለመሄድ የምናበዛው ቁጥር ስንት ነው? በምንድን ነው የምናባዛው? በምን እናባዛለን? በ9። ስለዚህ ይሄንንም በ9 ስናበዛ 63 ይሆናል። በ9 ስናበዛው ከዛ 6ንም የግድ በ9 ማብዛት አለብን። በ6 ጊዜ 9 54 ይሆንና 63 ለ54 የሚል ሬሺዮ ይመጣልናል። አሁን የዲ ሬሺዮ እሱን መሆኑን እናረጋግጥ። 63 ለ54 63 ለ54 ስለዚህ ዲ ትክክለኛው ምርጫ ነው ማለት ነው። ምክንያቱም ከ7 ለ6 ወይም 7 to 6 ጋራ 6 ጋራ እኩል ስለሆነ ስለዚህ እሱ ላይም ትክክል መሆኑን አረጋግጠናል ማለት ነው። አሁን ደግሞ የሚቀጥለው ምርጫን ለማየት እነዚህን እናጥፋና ከዛ ምን ላይ ነን ያለ ነው? ኢ ላይ። አሁን ከ7 ወደ 84 ለመሄድ የምናባዛው በ12 ነው። ስለዚህ 7 ሲባዛ በ12 84 ይሆናል ሲባዛ በ12። ስለዚህ 6ንም በ12 ብናበዛው ስንት ይሆናል? 62 ነው እንዴ? አይደለም 72 ነው የሚሆነው። ስለዚህ 84 ለ72 ነው የምናገኘው ትክክሉ የሚሆነው መልስ ይሄ ነበረ። ወይም ደግሞ ይሄ የምንጠብቀው ነው። ለምን 7 ለ6 ሲሆን ማለት ነው 7 በ84 ከተተካ 6 ደግሞ የግድ በ72 ነው መተካት ያለበት። እኛም ግን ስናየው ይሄ 84 ያው በዚህ ምክንያት ነው 12 ያበዛ ነው፣ ግን 62 ነው እዚህ ጋር የተጻፈው። እኛ ደግሞ 7 ወደ 84 ከተለወጠ 6 ወደ 62 ሊለወጥ አይችልም። 72 ነበር መሆን የነበረበት። ስለዚህ ይሄ ትክክለኛ ምርጫ ስላልሆነ እናወጣው ወይም በደንብ እንዲታየን ኤክስ እናደርግበት። ስለዚህ በዚህ ሁኔታ ይሄንን ጥያቄ መልሰናል ማለት ነው። አሁን ደግሞ የሚቀጥለውን ጥያቄ እንስራ። ይቅርታ የጽፈቴ ምንም አያምርም አይደለ? ዝም ብዬ ነው የጻፍኩት፣ ግን ከተነበበላችሁ ጥሩ ነበረ። በእንግሊዘኛ ይሄ ጥያቄ ምን ይለናል? Select 3 ratios that are equivalent to 16 to 12 ይለናል። በአማርኛ ደግሞ ከ16 ለ12 ወይም ደግሞ 16 to 12 ጋራ እኩል የሆኑትን 3 ሬሺዎችን ምረጡ ነው የሚለን። እንግዲህ ቅድም ከሰራነው ጥያቄ ጋራ ተመሳሳይ ነው። በመጀመሪያ የተሰጠነን ሬሺዮ በቀይ እንጻፈው። 16 ለ12 ወይም 16 to 12 አሁን ስታዩት የመጀመሪያውን ምርጫችንን ስታዩት ከነዚህ ቁጥሮች ያንሳሉ አይደለ? ስለዚህ እንዴ ምንድን ነው የተፈጠረውላችሁ ከሆነ ኢኩዊቫለንት ሬሺዮዎችን ወይም ደግሞ እኩል ወይም ተመሳሳይ የሆኑ ሬሺዮዎችን ለማግኘት ወይም ማካፈል እንችላለን ወይም ማባዛት እንችላለን። ስለዚህ ይሄ ቁጥር በሆነ ቁጥር ተባዝቶ ከዛ ወይም ተካፍሎ ማለት ነው፣ ይሄ 16 በሆነ ቁጥር ተካፍሎ በዛ ቁጥር ደግሞ ይሄኛውም ከተካፈለ የሚሰጠን ቁጥር ያነሰን ቢሆን ኢኩዊቫለንት ሬሺዮ ሊሆን ይችላል ማለት ነው። ስለዚህ ከ16 ተነስተን በዚህ ጥያቄ መሰረት ከ16 ተነስተን ወደ 8 ለመሄድ ከፈለግን ምንድን ነው የምናደርገው? በ2 ነው የምናካፍለው። ስለዚህ በ2 ብናካፍለው ምን ይሆናል ማለት ነው? 8 ይሆናል።
ከዛ ይሄንንም 12ንም የግድ በሁለት ማካፈል አለብን። ስለዚህ በሁለት ስናካፍለው 6 ይሆናል። ስለዚህ ይሄ 8 ለ6 ወይም 8 to 6 የሚለው ሬሺዮ ነው የሚመጣው ማለት ነው። ይሄኛው 8 to 6 ነው 8 ለ6። ስለዚህ ይሄ ትክክለኛ ኢኩዊቫለንት ወይም ተመሳሳይ ሬሺዮ ነው ማለት ነው ከተሰጠን ሬሺዮ ጋራ። ስለዚህ ይሄንን ራይት ወይም ትልቅ ቼክ ማርክ ይባላል ራይት ማርክ ይባላል ይሄንን ትክክል መሆኔን አሳየውበት ማለት ነው። አሁን ወደሚቀጥለው ጥያቄያችን እንሂድ። የሚቀጥለው ምርጫችን ማለት ነው የሚቀጥለው ምርጫችን ደግሞ 32 ለ24 ነው ይቀርበልን። እንግዲህ ከ16 ተነስተን ወደ 32 ለመሄድ በሁለት ነው እናባዛው። ስለዚህ በሁለት ብናባዛ ምን ይሆናል? 32። ስለዚህ 12ንም በሁለት ማባዛት አለብን መልሶ 24 ይሆናል። ስለዚህ ይሄ ሬሺዮ 32 ለ24 ቢሆን ትክክል ነው ማለት ነው። ማለትም ኢኩዊቫለንት ነው ወይም እኩል ነው ማለት ነው ከተሰጠን ሬሺዮ ጋር። በርግጥም 32 ለ24 32 ለ24። ስለዚህ ይሄ ልክ ነው ማለት ነው ትክክል መሆኔን አሳያለሁ ወይም ይሄ ትክክል መሆኑን አሳያለሁ። የሚቀጥለው ደግሞ ምርጫው የሚሰጠኝ ምንድነው? 4 ለ3 አይደለ? እንግዲህ ከ16 ተነስቼ ወደ 4 ለመድረስ በ4 ነው ማካፈል ያለብኝ። ሁሌም ወይ ማካፈል ወይ ማባዛት ነው። እናም ሁለቱን የሬሽዮን ሁለቱን ክፍሎች በአንድ አይነት ቁጥር ማባዛት ወይ ማካፈል ነው ያለብኝ። ስለዚህ ከ16 ተነስቼ ወደ 4 ለመሄድ ቀደም እንዳልኩት በ4 ነው ማካፈል ያለብኝ። ስለዚህ 16 ሲካፈል 4 4 ከዚህ 12ም በ4 ነው መካፈል ያለበት። 12 ሲካፈል ለ4 3። ስለዚህ 4 ለ3 ወይም ደግሞ 4 to 3 የሚለው ልክ ነው ማለት ነው አይደለ? ስለዚህ ይሄም ልክ ነው። ልብ ብላችሁ ከሆነ ጥያቄው ራሱ የሚነግረን 3 ሬሺዮችን እንድንመርጥ ነው አይደለ? ወይም select 3 ratios ነው ያለን። እና አሁን ጨርሰናል 1 2 3 ትክክል መሆኑን ትክክል መሆናቸውን መርጠናል ወይም ኢኩዊቫለንት መሆናቸውን ከዚህ ሬሺዮ ጋራ ኢኩዊቫለንት ወይም ተመሳሳይ መሆናቸውን አረጋግጠናል። ነገር ግን ለጠቅላላው ቁጥራችን ሲባል እነዚህንም እንፈትሻቸው። በርግጥ ኢኩዊቫለንት ኢኩዌሽኖች ናቸው ወይ ወይም ኢኩዌሽን ያልክ ተሳሳትኩ አይደለ? ኢኩዊቫለንት ሬሺዮ ማለት ነው። በርግጥ ኢኩዊቫለንት ሬሺዮ ወይም ተመሳሳይ ሬሺዮ መሆኑን ከዚህ ጋራ እነዚህንም እንፈትሻቸው። አሁን ዲን ብናየው ከ16 ተነስቼ 12 ጋር ለመድረስ በምን ቁጥር ነው ማባዛት ያለብኝ? እንግዲህ 16ን በ3 ባበዛው ከዛ በ4 ባካፍለውስ በ3 ባበዛው 48 ይሆናል። 48 ከዛ ሲካፈል 4 ባደርገው 12 ይሆናል። ይሄም ቁጥር ምን ማለት ነው? ይሄ የሚያባዛው ቁጥር ምን ማለት ነው? በ3 አባዝቼ በ4 ባካፍለው ማለት ያው በ3 አራተኛ ማባዛት ማለት ነው። ስለዚህ ከ16 ተነስቼ 12 ጋር ሄድኩኝ። ግን ይሄንን ከዚህ ተነስቼ ከ12 ተነስቼ እዚህ በጥያቄው መሰረት ከ12 ተነስቼ ግን ወደ 8 ለመሄድ በምንድን ነው ማድረግ ያለብኝ? በ2 አባዝቼ በ3 ባካፍል ነው። ስለዚህ ከሁለት ሶስተኛ ጋራ ነው ማባዛት ያለብኝ ወደ 8 ለመሄድ። ስለዚህ እነዚህ ቁጥሮች የተለያዩ ናቸው አይደለ? ይሄ ቁጥርና ይሄ ቁጥር አንድ አይነት ቁጥሮች አይደሉም። ስለዚህ ኢኩዊቫለንት ሬሺዮችን ለመፍጠር ይሄ ሁለቱንም ቁጥሮች በአንድ አይነት ቁጥር ነበር ማባዛት ወይም ማካፈል ያለብን። እነዚህና እነዚህ ተለያይተዋል። ስለዚህ በርግጥ ይሄ ኢኩዊቫለንት ሬሺዮ ወይም ተመሳሳይ ሬሺዮ አይደለም። ሲያስወግደናል። የመጨረሻው ምርጫ ደግሞ 24 ለ16 ነው የሚለን። እንግዲህ ከዚህ በፊት የሰራሁት ጥያቄ ስለሆነ ነው ቶሎ ቶሎ እንዲያልቅልን ይሄ ቪዲዮ። ከ16 ወደ 24 ለመለወጥ 16ን ወደ 24 ለመለወጥ በ1.5 ነው የምናባዛው አይደለ? 24 በ1.5 አምስት ብናበዛው ይሄኛው ደግሞ 12ን ደግሞ ወደ 16 ለመለወጥ ማብዛት የነበረብን በአንድ ከአንድ ሶስተኛ እንደዚህ ነበር። እንደዚህ ነው የሚባዛው። እንደዚህ ተባስቶ ወደ 16 ይለወጣል።
ነገር ግን ይሄ ልክ ሊሆን አይችልም ምክንያቱም አንዱን ቁጥር በ1.5 አንዱን ቁጥር ደግሞ በሌላ ቁጥር አባስተን የምናገኘው ሬሺዮ ኢኩዊቫለንት ሬሺዮ ሊሆን አይችልም ስለዚህ ይሄንን እናሶጣዋለን ማለት ነው ስለዚህ በርግጥም ትክክለኛ ብለን የመረጥናቸው ምርጫዎች ኤ ቢ እና ሲ ነበሩ ማለት ነው